አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ዩቲዩብ ተከታታዮች ሰላም ጤና ፍቅር በእያላችሁበት ይድረሳችሁ እላለሁኝ። ዛሬ ይዤላችሁ የመጣሁት የኤልሃም እውነተኛ ታሪክ ነው። የህይወት መሰናክል የተሰኘው በደሴ ከተማ የተደረገ ባለፈው ክፍለ ጊዜ እንደምታስታውሱት በክፍል 9 ኤልሃም አባቷ ፈልግሻለሁ ብሏት ቁም ነገር ላይ አዋያት ነው። ኤልሃም ደግሞ በጣም ፈርታለች። ላፕቶፑ ስለጠፋ ነው ወይስ ሰላምን ሊጠይቀኝ ነው ብላ በጣም ተጨንቃለች። አባቷ ስለምን ይጠይቁት ይሆን ሊጠይቋት ይሆን የሚለውን በክፍል 10 የምናየው ይሆናል። ከዛ በፊት ለቻናሌ አዲስ ሆናችሁ ሰብስክራይብ ማድረግ አትርሱ። ሌላው ደግሞ ከታች ከኮሜንት ላይ አንደኛ ላይ የማስቀምጥላችሁ ሊንኮች አሉ። የሐሪፍ ዩቲዩበሮች ናቸው፣ ጀማሪ ዩቲዩበሮች ናቸው። እዛው ላይ ከነስማቸው አስቀምጥላችኋለሁ። እየገባችሁ ሰብስክራይብ በማድረግ አበረታቷቸው። የቁርአን ወርም አለ፣ እንደገና ደግሞ ምግብ ዝግጅትም የሚያስተምሩ አሉ። እንደዚህ ኮሜንት ላይ አስቀምጣለሁ ሊንካቸውን፣ ተባበሯቸው። ላለው ቀጥታ ወደ ክፍል 10 ይዣችሁ ገባለሁ። መልካም ቆይታ። የህይወት መሰናክል ጸሐፊ አሚር ሰይድ፣ ተራኪ ማሜ። ይህ የኤልሃም እውነተኛ ታሪክ ክፍል 10 ይቀጥላል። ማታ ላይ እራት ከበላን በኋላ ፈርቼ አባቴን አይን አይኑን እያየሁት ነው። አባቴም ኤልሃም ነይ እስኪ ወደኔ ሲለኝ ከተቀመኩበት ተነስቼ አባቴ ጋር ከጎኑ ቁጭ አልኩኝ። እኔም ላፕቶፑን የሚጠይቀኝ የመሰለኝ ልቤ በፍርሃት ተሸብሯል። አባቴም ኢሉ አለኝ። እኔም አቤት አልኩኝ እንደ መደንገጥ ብዬ። አባቴም ዛሬ እናትሽ ጋር አብረን የምናማክርሽ ጉዳይ አለ አለኝ። እኔም ምን ነበር ዝግጁ ነኝ አልኩት። አባቴም ግን መረጋጋት አለብሽ፣ ማሰብም አለብሽ። ከአሁን በኋላ አንቺ ልጅ አይደለሽም አለኝ። እኔም ምን ለማለት ነው አባቴ አልኩት። አባቴም እህቶችሽ ያገቡት ከ10 ሲጨርሱ እንደሆነ ታውቂያለሽ አይደል አለኝ። እኔም አዎ አውቃለሁ አልኩት። አባቴም አንቺም ለማግባት ደርሰሻል እኮ ልጄ አለኝ። እኔም ደንግጬ ዝም አልኩኝ። ነገሮች ሁላ ተረዳሁኝ። አባቴን አግቢ እያለኝ እንደሆነ ገባኝ። አባቴም ልጄ ለአንቺ የሚጠቅሙ የትዳር አጋር መርጬልሻለሁ። 4 ሰው አንቺን የሚፈልጉ አሉ። 2 እየተማርሽ ጠይቀውኝ ትምህርቷን ትጨርስ ብዬ ነበር። ከጨረሽ በኋላም ጠየቁኝ። 2 ደግሞ ከ2 ሳምንት በፊት ልጅህን ዳረኝ እያሉኝ ነው አለኝ። 4ቱንም ሰዎች አባቴ ማንነታቸውን ነገረኝ። ሁሉንም አውቃቸዋለሁ። በአገኙኝ ቁጥር አሰላሙ አለይኩም ብለው ነበር የሚሄዱት። እኔም ደንግጬ ዝም ብዬ አባቴ የሚለኝን አዳመጥኩኝ ነው። አባቴ ከነገረኝ አግቢ ምረጭ ካለኝ 2 ለእኔ ይመጥኑኛል፣ ወጣቶች ናቸው። 2 ግን ከእኔ እድሜ የማይመጥኑ ናቸው። እኔም አባቴ ነግሮኝ ሲጨርስ ተነስቼ በመደንገጥ ምንም ሳልመልስ ወደ ክላሴ ገባው። ምን አይነት የህይወት መሰናክል ሆነብኝ! ህይወት በአሰብናት አትሄድም። መሰናክሉ ብዙ ነው፣ ግን ይህን ፈተና ማለፍ መቻል አለብን። መሰናክሉ አወላክፎ ካስቀረን ወደ ኋላ ተመልሶ ማስተካከል አይቻልምና። 3 የህይወት መሰናክል ፈተና ገጠመኝ። አንደኛው ላፕቶፑ መጥፋቱ፣ 2ኛው እኔ ለትዳር ዝግጁ ሳልሆን ማግባት አለብሽ ትዳር መጥቶልሻል ምረጭ መባሌ፣ 3ኛው ሳዳምን ስለምወደው ላጣው እንደሆነ ተሰማኝ። ብቻዬን መኝታ ክፍሌ ሳለቅስ አደርኩኝ። ምን ውሳኔ መወሰን አለብኝ? ይህን የህይወት መሰናክል እንዴት ነው የማልፈው? የማይነጋ የለም። ነጋ። ለሳዳም ልንገረው አልንገረው እያልኩኝ 2 ልብ ሆንኩኝ።
ለምን ደብቀዋለሁ ብዬ ደወልኩለት። ሳዳምም ስልኩን አነሳው። እኔም አሰላሙ አለይኩም አልኩት። እሱም ወአለይኩም ሰላም፣ እንዴት ነሽ? እንዴት አደርሽ? በጠዋት ላፕቶፑ ተገኘ ወይስ እንዳትኝ አለኝ። እኔም ከላፕቶፑ የበለጠ ችግር መጥተዋል አልኩት። እሱም ምን ሆነሽ? ምን ችግር ኢላህም እናተሻመማቸው እንዴ አለኝ። እኔም በአካል ተገናኝተን ሰፋ ባለ ጊዜ እናወራበታለን ሳዳም፣ በስልክ መናገር አልችልም አልኩት። እሱም እሺ ጎልደንጌት ወደ እንገናኝ ተባብለን ስልኩን ዘጋው። ምን ሆና ይሆን እያለ ተጨነቀ። ማታ መቅሪብ ደርሶ እስኪያገኘኝ ሳዳም ቸኩሏል። ማታ ተገናኘን። መቅሪብ ሰግጄ ጎልደንጌት ሆቴል ተገናኘን። እዚህ ሆቴል ከእስማኤል ጋር ነበር እየመጣን የሚጋብዘኝ። ትዝ አለኝ እስማኤል ጋር ያሳለፍናቸው መጥፎ ትዝታዎች። የሚበላ ነገር ካዘዝን በኋላ ወሬያችንን ጀመርን። ሳዳም ምን ነበር የምነግሪኝ አለኝ። እኔም አትቸኩል አልኩት። እሱም ንገሪኝ አታስጨንቅኝ። እኔም አባቴ አራት ባል መጥቶልሻል ምረጭና አሳውቅኝ አለኝ ብዬ ፍርጥ አድርጌ ባንዴ ነገርኩት። ሳዳምም በጣም ደነገጠ። ዝም አለ። አይን አይኔን እያየ ምን ይመልስ? ትዝም ብሎ ታያቅ። ጭራሽ እሷን አጣታለሁ ሳይሆን አላማው ወደ ድኗ መልሼ አገባታለሁ ብሎ ነበር የሚያስበው። እሱም ምን አልሽው ታዲያ አለኝ። እኔም ባየም መቆጣጠር አቃተኝ። ምንም አላልኩም። አስበሽ አሳውቂ ነው አለኝ ያለኝ አባቴ አልኩት። እሱም እና አንቺ ምን ወሰንሽ አለኝ። እኔም ምንም አልወሰንኩ አልኩት። ያዘዝነውን በልተን ጠጥተን ሁለታችንም ስለተደነገጥ ዝምታው ሰፈነ። ሳዳም ሂሳቡን ከፍሎ ወደ የቤታችን ሄድን። ሳዳም በጣም አዘነ። ኢላሃምን የማግኘት ህልሙ ከሸፈበት። አራት ባለ ሀብቶች ጋር ፉክክር ማለት ነው የገጠመው። ሳዳም አሁን የምር ሊያጣት ነው። ከሳዳም በኩል ተስፋ መቁረጥ ጀመረ። በሁለታቸውም የህይወት መሰናክሎች ፊት ለፊት ቆመዋል። አየውልሽ ውዴ ካንቺ መለየቱን ካንቺ መራቁን ዛሬም ቢሆን አምና እኔስ ከቶ መቼ ፈልጌ ሆነና ከላይ ቢጫኔ ነው የኑሮ መከራው። ወድጄ አይደለም ተገድጄ እኮ ነው። ዛሬ ስል ነገ ስል ሁሌ ስንከለከል አልሳካ ብሎኝ አልሆንልህ ብሎኝ ስንት አመታት አልፈው ስንት ወራት ተቆጥረው ዛሬ ላይ ደረስኩኝ። ዛሬ ላይ ሆነልኝ። ግና ወደ አንቺ ስመጣ አንቺ ሆንሽ ሌላ። አቤት የኔ እጣ፣ እንደው ምን በደልኩሽ? ምንስ አስቀየምኩሽ? ብዬም አልወቅስሽ። አንቺ እውነት አለሽ። አዎ እውነት አለሽ። ምን ችግር ቢገጥመኝ ምን መከራ ቢጫነኝ አንቺን አልጣህ ስትይኝ ለሰው ከምሰጥሽ መስማት ነበረብኝ፣ መምጣት ነበረብኝ። ስለዚህ ብታዝኝ ብትቀየምኝም እኔም ብትርቅኝም ከቶ አልፈርድብሽም። እውነት አለሽና ፍጹም አልወቅስሽም። ምክንያቱም ያን ጊዜና እንዳልሽኝ ወደ አንቺ መምጣት ነበረብኝ። ግን ምን አለ የዛሬው መረዳቴን ትናንት አድርጎ ቢሆን እላለሁ ራሴ ለራሴ በጸጸት። ግና እንደዚህ ነው ህይወት። አንዱ ጋር ሲጎድል አንዱ ጋር ይሆናል፣ አንዱ ጋር ሲጠብቅ አንዱ ጋር ይላላል። አንደኛው ሲሸኝ ሌላኛው ይቀበላል። ግና ውዴዋ ባክሽ ትናንት ብቻ ሳይሆን ዛሬም የምወድሽ፣ ምንም ህይወት ቢለያየንም ምንም ዛሬ ሌላ ብትሆኝም በቃ ግን አትርሽኝ። ይወደኝ ነበረ ብለሽ አስታውሽኝ። ሁለታችንም ስንጨነቅ አደርን። ጠዋት ደወልኩለት። እንደተለመደው ሰላምታ ከተቀያየርን በኋላ ምን አሰብክ አልኩት። እሱም አረ ምን አስባለሁ ጨንቆኛል አለኝ። እኔም ሳዳም አንድ ጥያቄ ልጠይቅህ፣ ለእኔ አንተ ያለህ አመለካከት ምንድን ነው? ዛሬ በግልጽ እንድነግረኝ እፈልጋለሁ። እሱም ኢላህም እኔ መንገር አልችልም ተረጅኝ ኢላህም፣ ሆነም ቀረ እኔ አንቺን ማጣት አልፈልግም አለኝ። እኔም ሳዳም አንተ ለወደፊት
አብረን ብንታገል ያሁኑን ፈተና ለመወጣ ዝግጁ ነህ አልኩት። ሳዳምም አዎ ላጣሽ አልፈልግም ኤልሃም፣ ስለሆነም ዝግጁ ነኝ አለኝ። እኔም ተወደኛለህ? የወደፊት ሚስት ልታረገኝ ዝግጁ ነህ? እስከ ማንነቴ ልትወደኝ፣ የሰራሁትንም የምሰራውንም ወንጀል ታውቃለህ፣ ማንነቴንም እያወቅ የወደፊት ሚስቴ ልታረገኝ ዝግጁ ነህ አልኩት። እኔም ሳዳም፣ አንተ ለወደፊት አብረን የሚመጡትን ማንኛውም ነገር ከጎኔ ልትሆንና የአሁኑም በአባቴ የመጣብኝን የትዳር ፈተና ለመወጣት ዝግጁ ነህ አልኩት። ሳዳምም አዎ ላጣሽ አልፈልግም ኤልሃም፣ ስለሆነም ዝግጁ ነኝ አለኝ። እኔም ትወደኛለህ? የወደፊት ሚስት ልታረገኝ ዝግጁ ነህ? እስከ ማንነቴ ልትወደኝ፣ የሰራሁትንም የምሰራውንም ወንጀል ታውቃለህ፣ ማንነቴንም እያወቅ የወደፊት ሚስት ልታረገኝ ዝግጁ ነህ አልኩት። ሳዳምም ባልወድሽ ኑሮ ኮምቦልቻ ድረስ ሂጄ ከእስማኤል የውሸት ፍቅር ሳያበላሽሽ ይዤሽ እመጣ ነበር እንዲህ አለኝ። እኔም ያሳለፍኩት ፊቴ ድቅን አለ። ስልኩን ዘግቼ አለቀስኩኝ። ያ የባለጌ ፊልም ማየት ረስቸዋለሁ። የማስበው የላፕቶፑ መጥፋትና አባቴ አግቢ ትዳር መጥቷል ብሎ ነገረኝ። መተኛ አጥቼ በሀሳብ ባዘንኩኝ። የማይነጋ የለም። ነጋ። ጠዋት አልካን ትምህርት ቤት ተምሬ ስመለስ ወደ ሱቅ ሄድኩኝ። አባቴም የባለፈው ማታ የነገርኩሽ አላስቀምጠኝ አሉ እኮ ወይ ሱቅ መምጣት ካላቆምሽ ባዩሽ ቁጥር አስቸገሩኝ እኮ ብሎ እንደ ቀልድ አስመስሎ አረገኝ ነገረኝ። እኔም ለአባቴ ምንም አልመለስኩለትም። ዝምታ ብቻ ነው። ወደ ቤቴ ልሂድ ብዬ ከሱቅ ወጣሁ። ቀጥታ ለሳዳም የሚሰራበት ሱቅ ሂጄ ነገርኩት። እሱም ምን ይሻላል አለኝ። እኔም ሳዳም፣ ዛሬ የመጨረሻ ጥያቄ ነው፣ ትወደኛለህ አይደል አልኩት። እሱም አንገቱን ደፍቶ ኤልሃም፣ እኔ እንደ ሌሎች ወንዶች እወድሻለሁ፣ ማሬ ማለት አይሆንልኝም። እስኪ አንቺ ልጠይቅሽ፣ ከአንቺ ውጭ ከሌላ ሴት ጋር አይተሽኝ ታውቂያለሽ? እኔ እኮ ለእስማኤል ከሰጠሁሽ በኋላ ያለቀስኩት ለቅሶ መቼም ቢሆን አረሳውም። ትናንትም፣ ዛሬም፣ ነገም፣ ለወደፊትም እወድሻለሁ ኢሉ፣ አንቺስ አለኝ። እኔም ሳዳም እወድሃለሁ፣ አንተም ማጣት አልፈልግም። አባቴን እኔ የማገባው ሳዳምን ነው ብዬ ልነግረው ነው። ትስማማለህ አልኩት። ምንም አማራጭ የለኝም። ሁለታችንም እየተዋደድን እየተያየን የሌላ ሲሆን እኔም የሌላ ሲሆን ሁለታችንም ማየት አንፈልግም። እኔ ታገባኛለህ ብዬ መጠየቄ ወንድ አጥቼ ሳይሆን የምወደውን ሰው ማጣት ስለማልፈልግ ነው። ሳዳም እጅ ለእጅ ተያይዘን በምንም ምክንያት ከእኔ ላይለይ እስከ ጥግ ድረስ አብረን መስዋዕትነቱን ለመክፈል ቃል ተገባባን። ሰባራ ነው ልቤ። በፍጹም ቅንነት ከልብ ቀርበኸኝ የሐሳቤ ተካፋይ እህትህ አድርገኸኝ የሆድህን ብሶት በዝርዝር ስትነግረኝ ቁስሌ ስለሆነ ቁስልህም አመመኝ። ብዙ አይነት ፈተና ቢፈራረቅብህ ዘመድና አዝማድህ ጓደኛ ቢያገልህ ያን ሁሉ መከራ ችለህ አሳልፈህ ትናንት ስታየው ዛሬ ላይ ቁጭ ብለህ ግማሹን ታሪኬን በአፍህ ስትነግረኝ ያለፍኩትን ዘመን ዳሰህ አሳየኸኝ። ድንገት ሳላስበው ብሶት አስለቀሰኝ። መሆኑ ሳይገባህ በአንተ ሕይወት ውስጥ ራሴን አግኝቼ አቅፌህ አባበርከኝ። ማልቀሴ ቢመስልህ ለአንተ ተከፍቼ በጥርሴ ደብቄ የያስኩት ሚስጥር ታሪኬ ገብቶ ሲመዘብር ያለፍኩትን ሕይወት ስሰማው በዝርዝር እንዴት እንደሆነ ሰው ፈልጎ ማጣት ቁልጭ ብሎ ታየኝ የልብህ ስብራት። አንተ እንዳዋየኸኝ እኔም ላጫውትህ የአንጀቴን የሆዴን ውስጤ ልንገርህ። እናትና እህትህ ባለቤት ልሁንህ ሰባራውን ልቤን ከሰባራው ልብህ ልገጣጥመውና አንተም በእኔ ድነህ እኔም ልሁን ደህና ሀሳቤን ዘርዝሬ ልነግርህ አልኩና ተመልሼ ተውኩት ደግሞ ፈራሁና ምናልባት ህልሜ ይከሽፍና ማገገሚያ ባጣስ በሰባራው ልቤ ዳግም እጎዳና። ሳዳም ፍርሃት ይታይበታል። ኤልሃም አራት ሀብታም ባል መጥተውልሽ እኔን አባትሽን እምቢ ነው የሚለኝ ደግሞ እኔ
እንደ ቤተሰብ ነው የሚያየኝ ኤልሃም አለኝ። እኔም እነግረዋለሁ ብቻ አንተ ከጎኔ ሁን፣ አባቴም ቢያይለኝም መጀመሪያ እናቴን ላማክራት ብዬ ከሚሰራበት ሱቅ ወደ ቤት ሄድኩኝ። ሳዳም አልሐምዱሊላህ ትርፌ እኩል እየሰራሁ ነው፣ አባቷም እምቢ አይለኝም ብሎ አሰበ። ግን ይሳካ ይሆን? እኔም ማታ ላይ እናቴ ጎን ተቀምጬ ዛሬ ሱቅ ሂጄ አባቴ የምታገቢውን ወስኝ፣ የጠየቁኝ ሰዎች አስቸገሩኝ አለኝ እኮ እናቴ አልኳት። እናቴም አዎ አባትሽ አምርሯል፣ ለመዳር ተዘጋጅቷል፣ እንደውም ዛሬ ጠይቃታለሁ እያለ ነበር አለችኝ። እኔም እናቴ አራቱንም እኔ ለማግባት ያሰብኩት አልወደድኳቸውም። እናቴ እስኪ ላማክርሽ፣ የራሴ ያሰብኩትን መምረጥ እችላለሁ አልኳት። እናቴም እንዴ አንቺ ልጅ ነሽ እኮ ጓደኛ አለሽ እንዴ ብላ እየሳቀች ጠየቀችኝ። እኔም ጓደኛ የለኝም፣ ግን የትዳር አጋሬ እንዲሆን የምፈልገው ሰው አለኝ፣ አትቆጭኝም ልንገርሽ አልኳት። እናቴም እሺ ንገሪኝ አልቆጣሽም አለችኝ። እኔም ሳዳም ነው የምፈልገው አልኳት። እናቴም ሳዳም ሳዳም እንዴት እኔ አላምንም አለችኝ። ሳዳም እኮ ወንድምሽ በዩ እንዴት ሳዳምን ታስቢያለሽ አለችኝ ቆጣ ብላ። እኔም ምን ይጎለዋል ባለ መሆን አልኳት። እናቴም አባትሽ እሺ አይልም፣ አንቺን መዳር የሚፈልገው ለሀብታም መዳር ነው እንደ እህቶችሽ አለችኝ። እኔም እናቴ እናንተ ስትጋቡ ሀብት ነበራችሁ እንዴ አልኳት። እናቴም አይደለም ልጅ ስንወልድም ርዚቃችን እየሰፋ መጣ አለችኝ። እናቴ እኔም ስለሆነም እኔ ሳዳምን ዲን አለው መተዳደሪያ ትርፌ እኩል እየሰራ ነው፣ ጥሩ ጸባይ አለው፣ ስለሆነ ምርጫ እሱ ነው። እህቶቼን ለሀብታም ነው የዳራችኋቸው፣ ግን ደሴ ከተማ እየኖሩ እናንተን እናቴ እና አባቴ መቼ መጥተው ይዘይራሉ? ለባለ ሀብት ማግባት መጨናነቅ ነው። ታመሽ አስታውሰውሽ ለማስታመም እንኳን ሰዓት አጥተው ነበር። ስለሆነም ብሩ ሳይሆን የሚፈለገው ፍቅሩ ነው አልኳል። እናቴም በመቀጠል ግን እናቴዋ ትወጅኛለሽ አልኳት። ግን እናቴዋ ትወጅኛለሽ አልኳት። እናቴም በጣም ነው የምወድሽ ልጄ አለችኝ። እኔ ወደድኩት ውደጅልኝ አልኳት። በዛ በዚህ ብዬ እናቴን አሳመንኳት። እናቴም እሺ አባትሽን ለማሳመን እንሞክራለን አለችኝ። አንቺው ቀስ ብለሽ አስረጂ አለችኝ እናቴ። አባቴን ኢሻን ሰግዶ ቤት መጣ። ሰላም አለይኩም ብሎ ገባ። እኛም አለይኩም ሰላም ተባብለን አባቴ የመጨረሻውን ትንሹ ወንድሜን አቅፎ ተቀመጠ። እኔም አባቴ አልኩት ደፍሬ። አባቴ አቤት ይሉ አለኝ። የማማክርህ ነበረኝ አልኩት። እሱ ምን ነበር አለኝ። ስለ ትዳር ጉዳዩ የመረጥኩትን አለኝ ላሳውቅህ ነበር አልኩት። እሱም ፈገግ ብሎ ማሻአላህ ማንም መረጥሽ አለኝ። በክፍል 11 እንገናኝ። እንግዲህ በድጋሚ ተገናኝተናል። ኤልሃም ሳዳም በጣም ሰስፔንስ አድርገውኝ ነበረ። ምክንያቱም በቃ ሳዳም ሊያጣት ነው ብዬ ተናድጄ ነበር። የመጀመሪያውን ግጥም በተለይ ግጥሙን ሰምታችሁት ከሆነ በቃ እኔ እንጃ ሊያጣት ነው ብዬ ተናድጄ ነበር። ግን አላጣትም። ያው ያገኛታል ብዬ ተስፋ አለኝ። ግን የአባቷ ውሳኔ ምን ይሆን ብዬ በጣም ተጨንቄያለሁ። ወይኔ መጨረሻውን እስከማውቀው እኔ እራሱ ቸኩያለሁ። ለማንኛውም እንዴት አያችሁት? አሪፍ ነበረ? ቀጣይ ክፍል 11 ይዤ እመጣለሁ። ምናልባት ይሄ እንግዲህ ወደ ማለቁ እየሄደ ነው። መጨረሻ ላይ ሀሳብ አስተያየት እንሰጣጥበታለን በአንድ ፕሮግራም። ነገር ግን አሁን እስኪ በቀጣዩ ፕሮግራም እስከምንገናኝ ሰላማችሁ ብዝት ይበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Thank you.